ውጊያው በጣም አሳሳቢ ሆናል አላማችንን በፍጹም መዘንጋት የለብንም ልክ ነው ይሄ ጉዳይ ብዙ ጊዜ ከሽፎብናል አሁን አላማችን ለማሳካት ሰዓቱ እመኑኝ ዛሬ ቀናችን እኔ ግን አሳባር ዝም በል አንተ ባታስብ ይሻላል እሺ አሁንኛ ውስጥ ትክክለኛውና ንቁ ሰው መምረጣለ እኔ ልሁን ዝም በል ለዚህ ጉዳይ እኔ ተሻለ ሰው ነኝ ቢያስባል አሁንም ያስማማኛል እኔም ስማማለሁ ሰዓት የለም እንደ ያላችሁስ እንዳትሸጉት ዝም በል እንዳትጠብቁ እደፋለሁ ነው ወይኒ ዩኒ ዩኒ ትችላለህ ዩኒ ትችላለህ ተገማ ልርገሙ ተገማ ትላንት ምን ሆነ ነው ሙሉ ቀን ስደውልለት ስልክህን ማታነሳው ካን ዩ ፕሊዝ ሌት ሚ ፕሊዝ ስለ ትላንት አናውራ ትላንት አልፈዋል ዛሬን እንኑር ከማን ጋር ነበርክ ተናገር ደሞ ስልክ በስተት ተነስተው ጫጫታው ውስጥ እንደነበርክ ሰምቻለሁ አንተማ መልሰህ ማልደወልክ ኳስ ያያየው ነበር አረ እባክህ ከመቼ ጀምሮ ነው ኳስ ላይ ፍቅረሽ ነው የጎዳኝ ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅረሽ ነው የተባለም ይዘፈን ዛጮ ቤንስ ዝረግጥ ያልሰማው መሰለ? እሺ የማን ጨዋታ ነበር? ኢንተር ሚላን ካውተር ሚላን ጋር አ? አይ ሚን ታይፒለር ነው ኢንተር ሚላን ከኤሲ ሚላን ጋር ማለቴ ነው። ስንት ለስንት ማን አሸነፈ? ውይ መጨረሻውን እንኳን አላየነውም። ልክ 90 ደቂቃ ላይ ሲደርስ መብራት ጠፋ። ውይ መብራት አይል። ሄይ አሁን መብራት መጣ በቃ እንደውም ውጤት እናቃለን። እንኪ ግጪ ቆያዘው ትገጫለ መቅጫውን ላምጣ። ሄይ ግጪ ይላል እንዴ ከግንድ ያጋጭ። ሄይ አዋረ ገዛል ፈልጋላችሁ አፈልግ አለሁ ሂድ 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 ማጥሽ አንዴ ወህ ስቴ እኔ ለና ቶ አይ እኔ ጠምጥየ ስቴ ካሳ እንዲሆን ዛሬ በዚህ ውበትሽ ላይ እራት ልጋብዝ አይ አትችልም አልችልም እውነት አልችልም ሶሪ ብቻ ለሮ ደስ ይለኝ ነበር ግን አልችልም በቃ ምንም ችግር የለውም አትቸገሪ እኔ ከሰኒ ጋር በላለሁ ምን ከሰኒ ጋር ሳሚ ደግሞ የምትቸኩለው ነገር አለ እሺ አንዴ ፕሮግራሜ ልይና ከሶስት ደቂቃ በኋላ ደውላለሁ እሺ እሺ ሰላም ሰላም እንደምናችሁ ለተወሰነ ጊዜ ከቲክቶክ ጠፍቼ ነበር የጠፋሁበት ምክንያት ፈልጌው ነው ምርጫው ሲቀርብ እየተቀረበ ሲመጣ ወሰዱኝ እኔ ያሸንፋል ብለው የአሰቡ የመንግስት አካላት ወሰዱኝ ድርድር ነው ነፃ ድርድር ነው ተደራደሩኝ ምንድን ነው ያሉት ትንሽ ሚሊዮን ብሮችን እንስጥ ከዛ ጠፋ ከዚህ ምናምን አሉ እኔም ያው አልፈልግም እኔ ስፒኖላ ደሚ ላቢ ሀብቲ ከዛም ነው ሳይሆንም ብለው ምንም እንትን ሳልጠይቃቸው አካውንቴ ላይ ከተቱብኝ ብር ያንን ብር ደግሞ እንዳለኝ ህዝብ ካወቀ ይጠላኛል ብዬ ስላሰብኩኝ ብሩ ለመጨረስ ወደ ዱባይ ምናምን ይሄድኩ እየተፍታተው ነበር ለዛ ነው ወጣችኋለሁ ጤና ይስጥልኝ ያምጣው ባላ እንዴው ስለኔ ትንሽ ላውጋችሁ እኔ ማለት
በተርማን ባላሉ በትሪ ላይ ለየት ያለ ኃይል አለ። አው ይሄንን በትሪን በመጠቀም ብዙ ነገሮች ሰራለሁ። እዚች በትሪ ላይ ያለችውን ኃይል በመጠቀም ህዝብየን አገለግላለሁ። አው ህዝብየ ደስተኛ ሲሆንና ህዝብየ በኔ ሲረካ ደስ ይለኛል። አው እንዴ ገነ እኔ ድርጊት እንዲታያል ፈልግም። አው አንዳንዴ ደግሞ አንዴ ሲደብረኝ የራሴን የገለ ምስጢር ያለው እንዴው እንዳትናገሩብኝ ምስጢር ነው። አው ግን እኔ ደግሞ በተለይ ሌባ አልወድም። ህዝብየ ሲጎዳ ማየት ያመኛል። እንዴው እኔ በትርማን እንደሞኔ መጠን ይሄንን በትሬን በመጠቀም ብዙ ታመር ሰራለሁ። በትርማን በሉኝ እንዴው ካሉበት ከቻላለሁ። አይ በትርማን አንጀት አረስኩና አንተው ፊልም ለማስጫን ፈልጌ ነበር። ልታስጭኝና? ኦኬ በምንድን ነው ማስጫን ይፈልግሽው? በምንድን ነው ምጭኑት? እኛ የምንጭነው በፍላሽ፣ በሚሞሪ፣ በፍሎፒ ዲስክ፣ በሳን ዲስክ፣ በዲቪዲ፣ በቪሲዲ፣ በቪኤችኤል፣ በዲኤችኤል፣ በማኒግራም፣ በ50 ግራም፣ በዳሃብሽል ሽልሽል እንዲሁም በተጨማሪ ስልክሽ ሚሞሪ ካለው ኦን ዘ ስትሪት ኦፍ ሚሞሪ ፊልሙን ወስደን ቁጭ እናደርግልሻለን። ስምሽን ማወቅ ይቻላል? ለጊዜው ኤም እንበለው። እሺ ኤም ምን አይነት ፊልም ነው የምፈልጊው? ሮማንስ ሆኖ ኮሜዲ ሆረር ያልበዛበት ዘ ታይታንስ ኦፍ ዘ ጋላክሲ ኦፍ ኤም የሚለውን ፊልም አይተሽዋል? አዎ አይቼዋለሁ። እሱ አይተሽዋል? ኦኬ ችግር የለም እንቀጥላለን። ዘ ታይታንስ ኦፍ ዘ ማማ ሚያ ኦፍ ኤም የሚለውን ፊልም አይተሽዋል? እባክህ ከታይታንስ ውጣ። እሺ እሺ። ዘ ታይታኒክ ኦፍ ዜሪ ሳምቲንግ አባውት ኤም የሚለውን ፊልም አይተሽዋል? እንደዚህ የሚል ፊልም የለም። እሺ ተው በቃ። ሄ ርዕስ ለመውሰድ ነው የመጣሽው? ሄ ስለ ፊልሞች እኔ ነው የማውቀው አንቺ? ሄ ፌንታ ሄ አልጠጋም። ለምንድን ነው የምጠጋው? ከፍዬ አይደል እንደምሄደው? እንዴ አልጠጋም፣ ትራፊክ ነው መጣራል። የገባሁኝ ነው። ወራጅ አለ ወራጅ አለ ተባልክ አይደል እንዴ? ይሄኔ ለመጫን ቢሆን በየአምስት ሜትሩ ታቆም ነበር። መልስ አባ መልስ ስጠኝ፣ ለወርድ ነው። Can speak to me, but don't keep on talking to me. ከልኩን እየሰጣቸዋለሁ እኔ ምን ችግር አለ? አረ እንኳን ለሱ ለእንትናም 400 ሺህ ተሰጥቷል እንዴ? ደርሻለሁ አባቴ ሙድ ደርሻለሁ። ያው እዚህ ጋር እየወረድኩኝ ነው። ይሄው መጣውኝ ለደቂቃ ጠብቁኝ። እሺ ሶሻል ስተዲ ከመጀመራችን በፊት አልገባ ነገር አለ እንዴ? አንተ ከመምጣት በፊት ሳጠና ነበር። ብራቮ ብራቮ፣ ጀምረሃል ማለት ነው። እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀ። የሁሉንም አጉር ነው የጠራነው? አዎ የ14ቱን አጉር። 14ቱን? 7ቱን ደግሞ ከየት አመጣው? ማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማናት? ካርቱም። እ? እዚህ ካርቱም አፍሪካ ውስጥ? ታዲያ ማናት? ቡነስ አይረስ ነው ብዬ አልነገርኩም? ሺት ደርሼበት ነበር። እሺት ማድረግ ነበር ደደ እንዴ? እሺ ወደ ሁለተኛው ጥያቄ። የሱማሌ ዋና ከተማ ማናት? አላት እንዴ? አላት እንዴ? መቋድሾ ማለት ያንተ አባት ስም ነው? ሂድ አባዬ ትገኝ ነገር ማክሊት አረባ ከሽሱ ስልከታይና አንዴ እንኳን አናግሪኝ። ምንድነው እንደዚህ የስልክ ሱሰኛ መሆን? ምንድነው እየጠቀምሻለሽ? እስቲ ቆይ አሳይ። እስቲ ቲክቶክ? አረባ ከሽ ቲክቶክ እየጠቀምሽ ዘመንሽ እንዳይበላ ደ በቃ ነው ሜዲ ነው። ቁልፉን ይጥላ አስቀምጥልሽ። ኮሜንት ላይ አስቀምጥልኝ። አምስት ለዮሐንስ ሰናይ ልታውቃቸው የሚገባቸው አምስት ነጥቦች ወደ ፊልም ኢንዱስትሪ እንዲቀላቀል ያው መጀመሪያ ምክንያት የሆነች ልጅ ነበረች ተቀላቀል ጎበዝ ሆነበታለች ብላ እና ሁለተኛ ደግሞ የሚያዝናነው ነገር ተራራ መውጣት ያዝናናል። አው ሳይክል መንዳትም ያዝናናል እና ወንዝ ውስጥ መዋኘትም በጣም ያስደስታል። ያ እና ሶስተኛው ደግሞ ወደፊት ከማን ጋር ፊልም መስራት ትፈልጋለህ ሲባል ከሪያና ጋር ያለው ማለት ህልሜ የሚሳካው ከሪያና ጋር ፊልም በሰራ ነው ብሏል። እና ይሄ ልጅ ምን ያህል በቃ ሚገርም የሚያስደንቅ ሰው እንደሆነ። ሄሎ ወይዬ ካርተር ኤክስ ወዳጄ፣ ምን ልታዘዝ? የሆነች ነገር እኮ ገጥማኝ 1,500 ብር እንድታበድረኝ ነበረ። ምን ችግር አለ ታዲያ? አሁን የት ነው ያለኸው? ጎማ ቁጠባ ነው ያለሁት። ብር ሳቆጥብ ጎማ ትቆጥባለህ አይደል?
አሁን እኔ መገናኛ ነኝ ያለሁት። ቼክ ጽፍልሃለሁ ናናው ሰድ። እሺ በቃ መጣ። ቻው። ማነሽ መክሊት? ናይስቲ ቼኩን አምጪው። ማቼ ማብታም ቀልብ የለውም። 5000 ጽፋለሁ ብዬ 500000 እንዳልጽፍለት። መገናኛ መገናኛ አሁን መገናኛ በአደባባይ በሰው ፊት ምስክር አድርጎ ሊሰጠኝ ነው? ሀ? እሱ አስጎብዳች እኔ ጎብዳች ለመስል ሀ? ግርማዊነቱ ይነሱ ይነሳነሱ ለለው ሀ? አረባከ ንጉስ ሆይ ሺህ ዓመት ይንገሱ ለለው አረባከ ሀ? የምርህና አላደርገውም ወንድሜ ብርስጥና እኛ ሌላ ቦታ እኔ ስራ አረ ሌላ ቦታ እንደዛ ነው ወንድሜ 13000 አለ እኔ ደግሞ 13000 አለ አጠቃላይ ስንት ሆናል እኔ ምን አቃለሁ አንተ ንገረኛ 6000 እንደዛ ነው አረ ጥሩ ነው ቸኩል ይከገዘልኝ ቸኩሊስ ፈልጋል Day balandi day jamar kunya urche takabale imbade azaga kuch bala waini akor rafachinde day balandi day balandi say